እንኳን አደረሰን በድጋሚ እንግዲህ እንኳን አደረሳችሁ መልካም በዓል ይሁንላችሁ። ማን ያሸንፋል? ያሸንፋል የተሰኘ በጣም ተወዳጅ የሆነ ጌም ለናሳይ ነው። በጣም አሪፍ። በአዲስ አቀራረብ በአዲስ ስቱዲዮ ነው የመጣ ነው። ማን ያሸንፋል? አንጋፋ የሆኑ ሰዎች እዚህ ውድድር ተካፋዮች ናቸው። እንዲሁም ደግሞ ወጣት ሰዎችም አንድ ላይ አሉ። ካንጋፋዎቹና ከወጣቶቹና ያለን ማን እንደሚያሸንፍ ለምን ተከታተላሉ? ካንጋፋዎቹና ከወጣቶቹ ማን ያሸንፋል? በዚህ አጋጣሚ ጌሙን ማን እንደሚያጫውት ሚስጥር ነው። አይነገርም። ይኸው ደረሳችሁ። እንኳን አደረሰን ለፋሲካ በዓል። እንኳን አደረሳችሁ። እንዴት ደረሳችሁ? እስኪ ንገረኝ። ይህ የኢቢኤስ ቴሌቪዥን ነው። ማን ያሸንፋል? ለፋሲካ ለእናንተ የተዘጋጀ ቆንጆ ቀላል ዳሽ ሙሉ አይደለም፣ እውነት ውሸት አይደለም፣ አዛምድ አይደለም፣ አንብባችሁ መልሱን መልሱ አይደለም፣ ደረቅ ጥያቄ አይደለም። እና በጣም ቀላል ጥያቄ ነው። የሳቅ ተሰፍሮ የተሰጣቸው እንግዶች ናቸው ያሉት። ድርሹ አለች፣ ፍሬ አለች፣ ዜዶ አለች። አረገጠምኩ መሰቀኝ እንደገና ልበለው መሰለኝ። ዜዶ አለች። እሺ፣ በድጋሚ እንኳን አደረሳችሁ፣ እንኳን ደህና መጣችሁ። መቼም ሰዎች በአስቸጋሪ ጊዜ እንኳን ቢሆን ከዚህ ቀደም ያከብሩት የነበረው ነገር ሲያከብሩት እንደ አምናውም ባይሆን እንደ ዘንድሮ ያከብሩታል። እንደ ዘንድሮ ሁሉም ነገር እንደ ዛሬው ነው የሚከበረው። ግን ድሮ ስለጀመር ነው መሳቅ መጫወቱን። እንስቃለን፣ እንጫወታለን። እንኳን አደረሳችሁ በድጋሚ። ይህ የኢቢኤስ ቴሌቪዥን ነው። የፋሲካ በዓል ነው። መልካም በዓል። የደስታ የሰላም የፍቅርና የተስፋ ይሁንላችሁ። ማን ያሸንፋል? በጣም ነገርየው በጣም ቀላል ነው። ቀላል ነገር በጣም ከባድ ነው። በእውነት በጣም ቀላል። ያን የሚያክል ጉም በሰማይ ላይ እንደዛ ተቆሎ የምታዩት ቀላል ስለሆነ ነው። ቀላል ነገር ከፍ ይላል። እሺ፣ እነዚህ ፒራሚዶች ወይግብስ ያን ፒራሚድ እንደውም ታምጣ ግብጽ። የእውነት ነው። የአባይ ውሃ ባይኖር ኖሮ የግብጽ ፒራሚድ አይኖርም ነበር ይባላል። ታዲያ ከዛ አምጥተው እንደሰሩት እኛ እናውቃለን። እንኳን አደረሰን። ድርሹ እንዴት ነሽ? ፍሬስ አለው። ዜዶስ አለው። ወደ ጥያቄው እንሄዳለን። እሺ ድርሹ፣ ከልጅ ጀመር፣ እንደውም ከልጅነት ጀመር፣ ከፍሬ ጀመር።
ድርሽ እንኳን አደረሰሽ። እንኳን በተለየ ሁኔታ እንኳን አደረሳችሁ ምትያቸው ሰዎች ካሉ አገሮች ካሉ አገሮችም ካሉ ህዝቦችም ካሉ ለመላው የክርስትና እምነት ተከታዮች እንኳን ለታላቁ ለፋሲካ በዓል በሰላም አደረሳችሁ። በዓሉ የሰላም የጤና የፍቅር እንዲሆን እመኛለሁ። የፍቅር እንዲሆንላችሁ እመኛለሁ። ድርሹ አንቺም እንኳን አደረሰሽ። አንቺ ባትልሽ ጭንቃል ማን ይናገር ነበር? ማንም ልጆች ደና ናቸው ሁሉ ሰላም። ፍርዬ እንኳን አደረሳችሁ የምትይውን እንኳን አደረሳችሁ በይ። እንኳን አብሮ አደረሰ። ስላየኋችሁ በጣም ደስ ብሎኛል። በዚህ ነገር እኛም እንትን ስላየን በጣም ነው ደስ ያለን። ነቷል ማለት ነው ካለ አሁን ዴ አይ እንኳን ለጌታችን ለመድኃኒታችን የፋሲካ በዓል በሰላም አደረሳችሁ። እንኳን አደረሰሽ አንቺም። እሺ ዜዶ ወይ ወንዱ ዜዶ ዛሬ ወንዱ ዜዶና ሴቷ ዜዶ ለምን ዜድነሽና ዜዶ አይደለም? ዜድነት አዎ ዜድነትና ዜድነሽ በቃ ዜድነት ዜድነሽ ዜድነሽ ዜዲ ወይ እንኳን አደረሰኝ ለጌታ። እንኳን አብሮ አደረሰ ነጽዬ ማለት የምትፈልገው ነገር በል እንኳን አደረሳችሁ ማለት የምትፈልጋቸው ካሉ ያው ከሸገር ልጅ መቃደድም ከሐዋሳ ልጅ መላመድም ከሻሽ ልጅ መንጋደድም ከአዳማ ልጅ ጋር ማበድም ከአፋር ልጅ ጋር መቃለድም ወለጋ መዛመድም መቀሌ ላይ መዋለድም ሁሉም ጋር ነው የኔ ሙድም። ስለዚህ ለሁላችሁም ለዓለም ሕዝብ ነውና ክርስቶስ የሞተው እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ዘንዘንደሮ አይነው ፍቅር ሰው መውደድ ከጤና ጋር መራመድ ፖለቲካ የዘርጣጣ በዚህ ገብተ በዚህ ውጣ ከሚል ወሬ ብዬ መለስ በኮሮና እንዳንላቀ ሳኒታይዘር እጄ እንዳበሰላምጤ በሩቅ ድረስ የው የምር የምር ማይኩ ልጣል። ዜድ ነሽ ወይ ዜድ እንኳን አደረሰሽ። እንኳን አብሮ አደረሰ ነጽዬ። እንኳን አደረሳችሁ በይ እስቲ ዜድ። እንኳን አደረሳችሁ ላለ መላው የኢትዮጵያ ሕዝብ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል ለመላው ኢትዮጵያ ውጭም ላላችሁ ሀገር ውስጥም ላላችሁ እንኳን አደረሳችሁ። ሁላችሁንም እንኳን አደረሳችሁ። ይህ የኢቢኤስ ቴሌቪዥን ነው። የፋሲካ በዓል ነው። ማን ያሸንፋል? 50 ሺህ ብር የሚያስገኝ ነው። የመጀመሪያው ዙር 25 ሺህ፣ እንደገና ሁለተኛው ዙር 25 ሺህ። በጣም ቀላል ጥያቄ ነው። የሚያዩትን ነገር ስሙን ሳይጠሩ በሌላኛው ጥልቅ ትንታኔ ጥልቅም አይደለም። አሁን ለምሳሌ ዙሪያ ጥምጥቁ ነፃነት ቢባል እና እያንዳንዱ 77 ጥያቄዎች አሉት። ነጥባችሁ ይያዛል። እዚህ እያያችሁ በተራ በተራ ከዛ በኋላ ኔክስ ትሆናላችሁ ማለት ነው። ከዜዱ ጋር ብዙ ቁም ነገር አትጀምሪ፣ ወደዚህ መምጣት ሽ ደርሴ ከሱ ብዛት ጀምር። እሺ በድጋሚ እንኳን አደረሳችሁ። እንኳን አደረሳችሁ። የሰላም የደስታ የፍቅር ይሁንላችሁ። ይህ የኢቢኤስ ቴሌቪዥን የፋሲካ በዓል ነው። እንኳን አደረሳችሁ። እሺ ድርሴ ምን አለው መሰላችሁ? እነዚህ ሶስት ማዕዘኖች ናቸው። ስድስት ካታጎሪ፣ ሰባት ሳጥኖች ይታያሉ። ያው ሲገጣጠሙ ነው ፒራሚድ። ግብጾች እኮ በጣም ሲያከብዱት ነው ፒራሚድ የሚሆነው። እሺ ስድስት ካታጎሪ ትልቅ ብፌ እንክትክት ፍትህን ፍለጋ ሰውን ሰው ያሰኘው ዝናብ ነው ፀሐይ ነው ዛፍ ላይ አንዱን ስትመርጡ 30 ሰከንድ ነው የሚሰጣችሁ ውስጡ ላለው ጥያቄ ማለት ነው። በ30 ሰከንድ እያነበብሽ ይለፋኝ ማለት ትችላላችሁ። ይለፋኝ ማለት ትችላላችሁ። ግን ሌላው መልሳችሁ እንትን ጋር ይለፈኙ መልሶ ሊመጣ ይችላል። የዛን ጊዜ አይምሮሽ ስላለ ታብሰለሱ ትችላለች፣ ሊመለስ ይችላል። 25 ሺህ ብር ነው ጎበዝ። አትጨፍርም ልጅ ነች ተብሎ ተቀምጣለች እና ተለማምዳለች አለ ረጅም ጊዜ እና አያቷ ታማዋል
እና ሳቸ ተኝታ አይ ሲሉሳ ነው ወጣ ይተውታ ተለማምደሽ አንዳንድ አትጂም ትበይል አዲስ ጫማ ለብሰሽው ጓናደረሰን ትልቁ ስንት አመት ነው የልጅሽ? ሶስቱም ሴቶች ናቸው። ኦነት ካራት ሴቶች ጋር ነው የሚኖረው ባለ እና የስድስት አመት የአምስት አመት እና የአራት አመት ልጅ ነው ያለኝ። የአንዳንድ አመት ልዩነት ነው ያላቸው። እኔ ባልጋው የሚጠቀም ማን ነው? በጣም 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 አሪፍ ነው። ቶሎ ቶሎ ነው እኩል አንዷ በአንዷ እየለበሰች ነው የምታለው። ኢኮኖሚ ላይ ወጪ ሚል ኢኮኖሚ ዋልታ ጊዜ ነው ኢኮኖሚ ዋልታ በአሁን ሰዓት። አይ አሪፍ ነው። ስራሽን ይወዳሉ? ውይ በደንብ ታለማምቻቸዋለሽ። ሳቅ መሳቅ እንዳለ ያው ህፃናት በራሳቸው ደስተኛ ናቸው። ደስተኛ ናቸው ልክ ማለት ቀልድ አያስፈልጋቸውም፣ ኮሜዲያን አያስፈልጋቸውም። በራሳቸው ሀፒ ናቸው በጣም ትክክል። ምን መሰለሽ ማለማመድልሽ፣ አሁን ሳቅ መቼም የእግዚአብሔር አንዱ መልክ ነው ይባላል። ሳቅና ሰው ያለማመድ አይችልም። ግን ማለማመድ ልጆች እኔ ቀጥ ብለ አትሄድ እንደዚህ አትባልም ተብያለሁ። የሳድግ ማለት ነው እንጀራ በዚህ በኩል ነው መቁረስ ያለብህ፣ እንደዚህ ነው ማለት ከሰው ፊት አትብላ የሚለውን ሰዎች ለልጆች ማስተማር አለባቸው። አንዳንድ ቦታ ስትሄጂ እነዚያ ስርዓቶች ይጣሳሉ አይደለ? ስለዚህ ያን ስለማይ ቢስተካከል በሚል ነው በማስተማር ደረጃ። እንደምታደርጊ አውቃለሁ አንቺ የሚዲያም ሰው ስለሆንሽ ከአንቺ ጋር ሊታዩ ስለሚችሉ የፎቶ ብቻ አይደለም መቼ ምን ይለው። አይ አሪፍ ነው። ምን እቅዳለሽ ሌላ ከሬዲዮ ውጪ? ሬዲዮ ላይ ነው የምትሰሪው? አሁን ዳኛ ነሽ? ዳኛ ነኝ። ከዛ ውጪ ዳና ኮኔክሽን ከሬዲዮ ውጪ የተለያዩ ኤቨንቶች ያዘጋጃል። ባለፈውም ኢቢኤስ ላይ እንግዳ ነበርን። እንጦጦ ላይ ትልቅ የኮሜዲ ኮንሰርት ነበረ። የተሳካ ስራ ነበር። እንደዚያ ኤቨንቶች ላይም ሰራለሁ። ስንት ቀሚስ አለሽ? ይሄኛው እንኳን የኔ አይደለም። ቀሚስ የለሽም ማለት ነው? ባለቤትሽ ተመሳሳይ ስራ ነው የምትሰሩት? አይ አይደለም፣ ተመሳሳይ ስራ አይደለም። ለፍቶ አዳሪ ነው አይደለ? የሰው ነፍስ አስደስታለሁ ነው የምትይው? አንቺ የሰው ነፍስ አስደስታለሽ። እሱ ደግሞ ኑሮ እንደዛ ነው፣ ኑሮ እንደዛ ነው። እውነት ነው። ስለመጣሽ በጣም ነው የማመሰግነው። ለዚህ ስለተገናኘን ደስ ብሎኛል። ልትነግሪኝ የምትፈልጊው ነገር አለ? እወድሃለሁ። እዚህ ጋር መውደቅ አይቻልም። ስፖንጅ ነገር ባገኝ። በጣም ነው የማመሰግነው። ፍሬ እንኳን አደረሰሽ። እንኳን አብሮ አደረሰን። በጣም እድለኛ ነኝ ከእናንተ ጋር በማውራት በእውነት ብዙ ጊዜ አውርተናል። እንደገና ደግሞ እድለኛ እንደሆነ እፈልጋለሁ ድጋሚ ለማውራት። እንደገና ባገኘኋችሁ ቁጥር ትናፍቁኛላችሁ። የምናወራው እውነታዊ ነገር ስለምናወራ ማለት ነው። ከሰዎች ጋር ማውራት ደስ ይለኛል እና ስላገኘኋችሁ ደስ ብሎኛል። በድጋሚ እንኳን አደረሳችሁ። እንኳን አብሮ አደረሰን እና እድለኞች ናችሁ እናንተ ደግሞ ከብዙ ትውልድ ጋር ሰርታችኋል። በጣም ድርሹ እናንተም እድለኞች ናቸው። እኔ አልወክልም ይህን ዘመን እኔን አላ ያስቀረቡት ነገር አለ። እድለኞች ናችሁ የምለው ይሄኛውን እኛ አስቸጋሪውንም ትውልድ ማየታችሁ ከዛ ከጨዋኛው ትውልድ ኪነጥበቡ ያው እንዴት እየተከበረ እንዴት እየተሸረሸረ እንደሚመጣ እናውቀዋለን። በደም ተጠግተን እንትን እና በተቻለ መጠን እኔ በቲያትር ቤትም አካባቢ ስለምውልና ስላደግኩ የኪነጥበብን ክብር ላለማዋረድ ቃል ገባላቸዋል። በእውነት ለመናገር በእውነት ይሄ እንግዲህ ለእናንተ ያለኝ ክብር መቼም ቢሆን የትም ብሄድ ማለት ነው፣ የትም ብሄድ ልክ እናቴ እንደቆነጠጠችኝ ቁንጥጫ አሁን ድረስ እንደሚሰማኝ አይሰማኛል አርቶ ያለው ክብር። ልክ ነህ። ፍሬ እንዴት ነው በዓል? በዓል በጣም ቆንጆ ነው፣ እግዚአብሔር ይመስገን። በጣም በጣም ቆንጆ ነው። ጎሽ እንደምታስታውሽው የበዓል ገጠመኛለሽ እንዴ ፍሬ? አይ ምንም አላስታውስም። አንድ ጊዜ የማስታውሰው ለልጄ የሆነ ነገር ልገዛ ሄጄ ሳር ጠቅለው የሰጡኝ ነው። እሱም ደግሞ እንደ ትዝታ አልቆጥረው። ልብስ አሳይተውኝ ደግሞ ልጅቷ በጣም የፈለገችው ልብስ ነው። የሆነ ልጅ ሹራብ ሊሰራላት ክር ገዛው። ልጁ ሹራቡን ሳይሰራ ቀረ። በጣም ተናደደች ልጄ። እንደዚ አይነት ፈለግኩና ገዝቼ ምናምን በቃ ተዋክቤ ያለው ምናምን
ገዛሁን ከፈልኩኝ ተቀለለልኝ ቤቴ ይዤ መጣሁ ጫማምሬ ከፈታው ቤቴ ግን ያለው ምድር ቄጤማ እንኳን እንትሞናል ደረቅ ሊሆን ነው ተው አይደለም ወደው የነሰለሽ ልጅቷን በጎርጥ ያየሽ በማታ ምን ነው ማም አይቼቴ በጠዋት ማን ይሄ አንደም የሚያረግ ተንኮል ይሰውቻል ምን ለማይጠቅማቸው አሁን በድጋሚ እንኳን አደረሳችሁ ማን ያሸንፍ ይሆን በጣም ቀላል እጅግ በጣም ቀላል ጥያቄ ነው እሺ የትኛው ካታጎሪ ትመርጣላችሁ ከየትኛው ሳጥን ውስጥ ጥያቄዎች ይውጡ ጉዴ ምረጫ እንጂ ዝናብና ፀሐይ ዝናብ ነው ፀሐይ ነው ነው በሰላሳ ሰከንድ ከቤት ላለመውጣት ምክንያት የሚደረጉ ነገሮች ድካም yes ረብሻ ፍቅር መደባደብ ዱላ ህፃን ልጅ ማባበል ልጆች እቤት ማጽዳት መጠራረግ አምስት መልሳቸዋል አምስትን ያዙ ያዝ እንዳረሱ አረዛ እሺ ቋና ደረሰ ቋና ደረሰ ዘዲ ወይ ነጽ ዘድነት እሺ ዘድት ናገርስቲ ልጆች ደሞ የዛሬ ልጆች አታሰሩም አራት ሰዓት ታሪክ ነግረው እኮ ነው አታሰሩም የዛሬ ልጆች ጣሊያንን መጥቶ ጣሊያንን አባሮ ጣሊያን አድዋ እንትን ደርሶ ሮም እየፎከረ ተመልሼ ደግሞ እነሱ እዚህ ነግረው እሺ አታሰሩም እና የመሰሎኒ የእህት ልጅ ሰማታለች እንዴ አታሰሩም እንኳን አደረሽ ዘዲ እንኳን አደረሰ ስላዩሽ በጣም ደስ ብሎኛል እኔም በጣም እንደው ምን ታያለሽ እስቲ በዓል እንዴት ነው በዓል እጅግ በጣም ቆንጆ ነው ጎሽ እግዚአብሔር ይመስገን እንደው በኪነ ጥበቡስ ላይ ምንድነው መደረግ ያለበት ራስ ቲያትር ፈርሷል አልተሰራም አገር ፍቅር እድሳት ላይ ነው እየታደሰ አይደለም አልሄደም ፍጥነቱ እየሄደ አይደለም ያሉት እነዚህ ሁለት ትልቅ ቲያትር ቤቶች ናቸው ያለው አሁን ያለው አንድ ብሔራዊ ቲያትር ነው ስለዚህ የቲያትር ነገር ይመለከተናል አይደለ አሁን ስፔስ ርቀታችሁን ጠብቃችሁ ስሩት ቢባሉ አገር ፍቅር 830 ሰው ነው የሚይዘው 500 ሰው ሊይዝ ይችላል ማለት ነው በርቀቱ ራስ ቲያትር ደግሞ 1000 ሰው ሳይዝ ይቀርባል አዎ 1000 ሰው ወልስ 700 ሰው ይዛል ስለዚህ 400 ሰው ይዛል ማለት ነው እና በደንብ ኢንተርናሽናል ስቴጅ ነው በቂ ላይ ታለው ምናምን አለ እና አኛ ቲያትር ቤት መብራት ነው ጸጉራችን ያሳሰው ታዋይናችን በጣም ልክ ነው አዎ ማምስ ነጻ ነው ዘፋ መብራት እና እነሱ ነገሮች ማንሳት አለብን አይደል እቺ ማንሳት አለብን ይሄን የሚያይ ሰው ካለ ቲያትር ቤቶቹን ፍጥነት ቢሰሩ ቢታደሱ ጥሩ ነው እላለሁ እኔ በኔ በኩል እኛም እንደዛ ነው የምንለው ግን ፍጥነት የለውም የሚጎተት የሚሳብ ነገር አለው ብቻ ወደ ተስፋ መቁረጥም እኔ እንደገና ደግሞ ካለፈው ትውልድ ጋር ሰርታችኋል ከዚህ ከወጣቱ ትውልድ ጋር ደግሞ ሰርታችኋል ብዙ ትውልድ አይታችኋል ልዩነቶች አሉ አይደለም ብዙ ልዩነቶች አሉ እና ደግሞ እንትኑን ስለማውቀው ግፌ ያለው በአርት ውስጥ ሊመተላለፍ አለ የትውልድ መተላለፍ አለ እና ስለ አንዳንድ ሰው አሁን ፊልም አሰራን ይላሉ ሰዎች ፊልም ስክሪፕት አንብበት አቃለህ አላቅም ፊልም ሲቀረጽ አይተህ አቃለህ አላቅም
ልስራ ብሎ ይመጣል። ስክሪፕት ሳታቂ እንዴት ማወቅ ይችላለሁ? አሁን ስክሪፕት የማንኛውም ሰው ጎግል አድርጎ ስክሪፕት ፕሌይ እንዴት እንደሆነ ይጻፋል። በአማርኛ ወግ አልደረሰንም እኛ እንደሱ እዛ ላይ አናደርግም እንጂ በያ ትልልቅ የሚባሉ የውጭ ሀገር ያሉ ፊልሞች አለ ስክሪፕቱ እንዴት እንደሚጻፍ ፀሐይ ስትወጣም ቢሆን ምን አለው ራሱን ደረጃውን ጠብቆ ማለት ነው። ግን የሆነ እንትን ላይ ስለታየ ቲክቶክ ላይ ምናምን ቀላል ስለመሰለ ፊልም ልስራ ወይም ደግሞ ዩቲዩብ ላይ ስለቀለለ ልስራ ብሎ መነሳት አሁን እየገደለው ነው። አዎ እኛ ኃላፊዎች ነን። ሙያው ግን ትውልድን የሚያንጽ ነው አይደለ? ብዙ ሰዎች ትልልቅ ሰዎች አልፈዋል በሙያ ውስጥ ግን ሙያውን አስከብረው ነው አይደለ? አዎ። ስለዚህ ያ ነው። እሺ ዘድዬ ስለመጣችሁ በጣም ደስ ብሎኛል። አንድ ሳጥኑን ምረጡና 30 ሰከንድ ለሚኖራችሁ 30 ሰከንድ አታቁም አጣቁም ይከብደውን ይለፈ ማለት ትችላላችሁ። ግን ጊዜ ካላችሁ ተመልሶ ሊመጣ ይችላል። ማንንም ያሳየው እኔ አንተ ነህ የምትናገረው የምታሳየው ሰው የምትናገረው። እሺ ዘድ እሱ ነው የምታዩ እሱ። እሺ አሁን ምረጡ መጀመሪያ ምን ይመረጥ? ምን ትልቅ ቡፌ ዛፍ ላይ እንክት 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 ፍትህ ፍለጋ ሰው ያሰኘው ዝናብ ነው ፀሐይ ነው ዛፍ ላይ ይመቻኛል ያተም ይመቻኛል። እሺ ዛፍ ላይ የሚባሉ በ30 ሰከንድ ብትመልሱት ዛፍ ላይ የሚበቅሉ ወይም ዛፍ ላይ የምናያቸው ነገሮች በ30 ሰከንድ 30 ሰከንድ ጀምሩ። አዎ እሺ የሚበሉ ናቸው ከዛፍ ላይ ምን በጥሳቸው? ብርቱካን ፍራፍሬ። እሺ ግርግዳ ላይ ትሄዳለች ግንብ ላይ ምናምን ትሄዳለች? ሸረሪት። እሺ በረሮ። ሌላ ምን? ፑሻፕ ትሰራለች ግርግዳ ላይ ትቀይራለች የልብስ ሽራ። ይለፈኝ። እሺ ትበራለች ነጭ ናት። ወፍ እርግብ። እሺ ሁለት መልሳቸዋል። ይቀጥላል። ገና ነው ይቀጥላል። ፑሻፑ ደስ አለሽ? ፑሻፑ ደስ ይላል። ሸረሪ አይተብት አባት ማለት ነው። አይተብት አባት ነው። ፑሻፑ አብሮ ነው የሚሆኑት ወይ ሌላ የምታቀፍ እጅ ግንብ ላይ ቢልህ መጣ ነበር። በጣም ግንብ ላይ ብትል እንሽላሊት ትመጣለች። ፍሬ ምን የትኛው ሳጥን ይሁን ደግሞ ቀጥሎ? እንክት አለ ስብር ሰበርበር ይለዋል ልቤ አንተ መራ። እሺ እነዚህን የሚሰበሩ ነገሮች በ30 ሰከንድ። ብርጭቆ፣ እንጨት እንጨት እየተናገርሽ ነው። አንተ ነው አካባቢው ነው አያይሽ እሺ ምን ሲ አራት ሲኒ ሲኒ ሻም ቤን የሚቀጥለው የት አለ? እዚህ አይ ግብጽ ነው የሚታየ እንጨት መቆራረጥ እንጨት ሁለት መርሳችኋል። ሰባት አላችሁ። አክት ልታደርጉ ተሰረቀ ሰው ነው ስትል ሰባት ስትል። እሺ ዜዴ አሁን አንቺ ነሽ የምታሳየው። ዜድነት አንተ ደግሞ ተናጋሪ ነህ ማለት ነው። እሺ ዜድ እያነበብሽ ስሙን ነገር የሆን ስሙን ሳጠሪ በዙሪያው ያለውን ነገር ማለት ነው። በጣም ቀላል ነገር ነው። እሺ ዜድነት ምረጥ። ዜድሻ እሺ እኔ ልምረጥ። እንክት ትልቅ ቡፌ ትልቅ ቡፌ በሚለውስ ምን ይኖራል? ለበዓል ቀን ሊበሉ የሚችሉ ምግቦች። እሺ እያነበብሽ በዙሪያው ያለውን ይመልሳል። ንገሪ። ዶሮ፣ ስጋ ወጥ፣ አልጫ፣ እንጀራ በበርበሬ። እያወራሽ ዘ ዳጣ ድቅቅ ያለ አይደለም። ድቅቅ ያለ ስጋ በቀይ በበርበሬ ባልጫ። ዱለት። እሺ ይለፍ። ሌላ ከበሬዎች ቅርጫ አጥንቶች ላይ ወጥቶ ባልጫ መልክ የሚሰራና የሚጠጣም ሾርባ፣ የሚጋጥ ሾርባ፣ ቅቅል። እሺ ቀጥ ዱለት በቀይና ባልጫ አለ። የሥራ ሚስት እንዴት አንተ አላቅም ነው
ምንጭ ያንኩ ልጅ ስለሆንኩ ምንጭ ብመናችሁ ምንጭ ከረ አራት ሰባት አራት ሰዎች እየደረሱባችሁ ነው። ሰውን ሰው ያሰኘው ሰውን ሰው ያሰኘው በሚለው ነው። ሰውን ሰው ያሰኘው ሰባት ጥያቄዎች አሉት እና ድምጽ እንትኑን ነገር ይሆን አትናገሩ ፕሊስ 30 ሰከንድ እየተናገረ አረብ እንጨት ያለው እንጨት ያለው ነው እሱን ቆጥረ እንጨትን ከቃ ቆጥረ አንድን ሰው ለመግለጽ ምን ተቀምባቸው ቃላት ሲመጣ ታሳዩናላችሁ። እሺ አይናገርም ዝምተኛ ሰው እሺ ቀያም ቀይም አይደለም ጠይምም አይደለም የቀዳም ወይኔ ሙሉ ጫለ ደሞ በቃ መናጺ ደሃ ካለር ቀይም አይደለም ጠይምም አይደለም ቸኮሌት ካለ አይደለም ጠይምም አይደለም ቀይም አይደለም ማልበለው አለቀ ሪዚቆም ያለቀ ጥቁር ሰው ጠፋ ሰው ጠፋ ሰው ጠፍቶ ሰው ጠፍቶ ሰው ጠፍቶ ሰው ጠፍቶ እኔ አልታይም ኤሚል ማን አሁን በደንብ ነው ለዚህ አንተን ጠግብ ልበል አለ ጥቁር አዎ አለቀ አለቀ አንቺ እኮ ታደንቂያለሽ በማማ ሳከንዱ ይሄድ ነው የት ይሄድብሻል እኮ ምን ያስፈልጋል ደግሞ እንጆራጅበት ዝዘረስ እንዴ ሳከንዱ በዝዘ የት ይሄድብሻለች እኔን መስሎኝ ነበርኩ አይሽ አልፈሽ እኮ ፍሬን አልፈሽ ራሱ ነይርሽ ባይዘው እፍቅር ነገር አይወልድ አይወልድሽ እሺ እሺ ዘድነት ዝግጁናችሁ እሺ አንድቀራችኋል አዎ እሱ ነው እኛም የመረጥነው ፍትህን ፍለጋ ደድጋሚ እንኳን አደረሳችሁ ለፋሲካ ባህል የኢቢኤስ ቴሌቪዥን ነው እና ፋሲካ ነው እንኳን አደረሳችሁ መልካም በዓል የሰላም የፍቅር የደስታ ይሁንላችሁ አሜን አሜን እሺ ድርሹ እናንተ 9 ነጥብ አላችሁ በቂ ነገር አለ በቂ ነው 9 በጣም እናንተ ደሞ 4 ነጥብ አላችሁ አሁን 7 መልስ ጥያቄዎች አሉ ስለዚህ 7ቱን ከመለሳችሁ ደሞ እነሱ ላይ ጉብ ነው የምትሉት ማለት ነው 25000 ብር እየጠበቃችሁ ነው እዚህ ጋር ፍርድ ቤት አካባቢ የሚታዩ ነገሮችን ስማቸው ሳጠቅሱ አሳይ ወረቀት አስገብተሽ ታደርጊውና ሌላ ተመሳሳይ ያወጣልሻል ምን ፕሪንተር እሺ አረልም አዎ ቀጥል ቀጥል ቤቱን ታጸደዋለች መጣ በጧት ጽዳት እሺ እንዳለ ፋይሎችሽ ይቀመጣሉ እዛ ቤት ውስጥ ተደርድረው ፋይል ካቢኔት አዎ አዎ ደረ ማለት አዎ አዎ ምንድነው መጣሪያው ስሙ እንትን ቤት ይጂ አዎ ምን እንትን ቤት ይጂ ትባለች ይለፈኝ ይለፈኝ እሺ ላንቺ ከራከርልሻል ቆሙ ጠበቃ ይፈርድብሻል ዳኛ ማሚ አራት ነጥብ አምጥታችኋል ቅድም ስንት ነበራችሁ 8 ናችሁ 9 1 ነጥብ ነው ልዩነቱ ወደዚህኛው ትመጣላችሁ 25000 ብር 25000 ጓና ደረሰን ጓና ደረሰን ጓና ደረሰን